ሰይጣናማው ጉድጓድ ነሚሉት እነሱ ሲጠሩት ምክንያቱም መጨረሻው አይታወቅም። The Lost Sea. ሰላም ደነስተልኝ ተመርካቾቼ፣ አቤል ብርሃኑ የወይኗ ልጅ ነኝ። እንግዲህ የተለያዩ የዓለም ክፍሎች እየዞርኩኝ የተለያዩ በጣም አስገራሚ ነገሮችን ወደ እናንተ ያቀርብኩሉ። ዛሬ ደግሞ በጣም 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 አስገራሚ የሆነ ቪዲዮ ይዤላችሁ ነው የመጣሁት። እንግዲህ ከዚህ ቀደም ያው ባህር ወይ ደግሞ ሃይቅ ስንል ሄደን ሃይቁ ዳር ቆመን ሃይቁን እያየን እንዲህ ገላጣ ቦታ ላይ የተንጣለለ ውሃ ነው ሃይቅ የምንለው። ነገር ግን ዛሬም ማሳያችሁ ሃይቅ በጣም የተለየ በጣም ከምናስበው ፍጹም የተለየ ነው። ይሄውም አንደርግራውንድ ነው። ከመሬት በታች ጠፍቶ የነበረ በኋላ በፍለጋ የተገኘ ሃይቅ ነው ማሳያችሁ። ለዛ ነው ዲ ሎስት ሲ የተባለው እዚህ ጋር እንደምታዩት ማለት ነው የጠፋው ሃይቅ ተብሎ የተቀመጠው ማለት ነው። ስለዚህ በጣም ሚስጥራዊ ነው። በጣም ብዙ ታሪኮች አሉት። ታሪኩን እየተጫዋወትን ገብተን እናየዋለን ማለት ነው። ዋሻ ውስጥ ያለ ከእይታ የተሰወረ ሃይቅ ነው። በጣም አስገራሚ ነው። አብረን እንጎብኘው። ያለሁት አሁን እንግዲህ ቴነሲ በሚባል ግዛት ነው። አሁን ግቢው ነው ያለሁት። በጣም ብዙ ማይሎችን ነው አቆራጭ የመጣሁት ቪዲዮውን ለመስራት ብዬ። እንግዲህ ትኬት መቆረጫው በዚህ ጋር ነው። አብረን እንጓዝ። አብራችሁ እዚህ ዋሻ ውስጥ የነበረን ቆይታ ለ45 ደቂቃዎች የፈጀ ነበረ። ጉብኝታችንም የጀመርነው ከዚህ ከምታዩበት ቦታ ነው፣ ወይም ከዋሻው መግቢያ በር ላይ ነው። ዋሻው በጣም ብዙ ታሪኮችን ያሳለፈ በጣም ብዙ ነገሮች የተከናወኑበት ዋሻ ነው። በዚሁ ዋሻ ውስጥ ፏፏቴ እንዲሁም ወንዝና ሌላ እንደገና ደግሞ ሰፊ የሆነ ሐይቅም ይገኛል ማለት ነው። ይሄ ሁሉ ከመሬት በታች መሆኑ በጣም አስደናቂ ነው። ጉብኝታችንን ከዚህ ከምታዩት ቦታ ጀምረናል። በየዋሻው በየሄድንበት በእያንዳንዱ ርቀት ላይ በርካታ ጽሁፎች በየግድግዳው ላይ ይታያሉ። ጽሁፎቹ በጣም ረዥም ጊዜን ያስቆጠሩ ናቸው። በዚህ ዋሻ ውስጥ ደግሞ እንደ ሸክላ፣ ቀስቶች፣ የጦር መሳሪያዎች፣ ጌጣጌጦችን ጨምሮ ብዙ አይነት የድሮ ገንዘቦችም ተገኝተዋል። በዚህም እንግዲህ በተደረጉ ጥናቶች በጣም በርካታና ብዙ ረዥም ዓመት የኖሩ ሰዎችም ይገለገሉበት እንደነበረ ይህን ዋሻ ተነግሯል ማለት ነው። ጥሩ ቀረጻ ለማካሄድ አስበን ነበር፣ ነገር ግን ሳይሳካ ቀርቷል። ምክንያቱም እንደምታዩት ዋሻው በጣም ጨለማ ነው። በዛ ላይ ደግሞ ምንም አይነት መብራት ማብራት ከአስጎብኛ ውጪ አይፈቀድም። ከዚህ ጋር በተያያዘ እንግዲህ ጥሩ ቀረጻ ማካሄድ ባንችልም፣ ግን ዋሻው እጅግ በጣም የሚደንቅና ጥልቀት ያለው እንደሆነ ተረድተናል። አጠቃላይ ስፋቱ በነገራችን ላይ 1 ኪሎ ሜትር ይይዛል። 1 ኪሎ ሜትር ነው። ወደ 45 ደቂቃ ይፈጃል ሙሉ ለሙሉ ለመጎብኘት ማለት ነው። እና እነዚህ ጥንታዊ ሰዎች እንግዲህ ለተለያዩ ነገሮች ይጠቀሙበት ነበር። በዋናነት ግን የጥንት ሰዎች ከኖሩበት በኋላ ዋሻው ለረዥም ጊዜ ጠፍቶ ነበር። ከዚያ ደግሞ በ18ኛው መቶ ክፍለ ዘመን እንግዲህ አሜሪካ አንድ ትልቅ ሳንካ ገጥማት ነበር። ይሄውም እንግዲህ አሜሪካ የገጠማት ከባድ የሆነ የእርስ በርስ ጦርነት ነው። ግዛቶቿን ሁሉ የሚከፋፍልና የሚያፈራርስ በሁለት ተከፍላ አሜሪካ ለሁለት ከባድ ጦርነት ተካሂዶ ነበር። ይህንንም የአሜሪካ እርስ በርስ ጦርነት ከዚህ ቀደም በኦዲዮ በዝርዝር ወደ እናንተ አቅርቤው በጣም በርካቶቻችሁ ተመልክታችሁታል። ያልተመለከታችሁ ስለ አሜሪካ እርስ በርስ ጦርነት ተመልክታችሁ ተመልሳችሁ ቪዲዮን እንድታዩ ጋብዛችኋለሁ። ጉብኝታችንን እንቀጥል። አሁንም በዚሁ በጣም አስገራሚ ዋሻ ውስጥ ነን። ወደ ውስጥ በገባችሁ በእያንዳንዱ ውስጥ ደግሞ የሚያስገርመው ዋሻ ስንል እንግዲህ በጣም ቀዝቃዛ ምናምን መሆን አለበት። ይሄኛው ዋሻ ግን በጣም በሚደንቅ ሁኔታ በጣም ሞቃታማ ነው። እንደውም የሄድኩበት ወቅት ሊሆን ይችላል ብዬ ጥያቄ አቅርቤ ነበር። ነገር ግን ከአመት አመት የዚህ ዋሻ የአየር ጸባዩ አይቀየርም። በጣም ሞቃታማ ነው። ወበቅ ጭምር አለው። እየጠለቃችሁ በሄዳችሁ ቁጥር በጣም ወበቅ አለው እና በጣም አስደናቂ የሆነ አየር ነው ያለው። ለዚህም ነው ሰዎች እሳት እያነደዱ በዚያ ውስጥ በረዥም ጊዜ ድሮ ይኖሩበት የነበረው። እናም በአሜሪካ የእርስ በርስ ጦርነት ጊዜ ወታደሮች በዚያ መሽገውበት እንደነበር ከዋሻው ላይ ከተገኙ ጽሁፎች ለመረዳት ተችሏል። በዋሻው ላይ የተለያዩ ዓመተ ምሕረቶች ተጽፈው ታገኛላችሁ። በዚያ ውስጥ የተለያዩ ዓመተ ምሕረቶች ውስጥ
ቅርብ ዓመተ ምህረት የሚባለው 1863 ነው። 1863 እንግዲህ በወታደሮች በተደረገው ምርምር በወቅቱ በዚያ ውስጥ መሽገው የነበሩ ወታደሮች እንደጻፉት ነው ያንን ቁጥር የተነገረው። ይህ ሚስጥረኛና ተአምራዊ የሆነ ዋሻ ከ1863 በኋላ እንግዲህ ብዙ ሰዎች የማይደፍሩት ቦታ ሆነ። በዚህም ጫፉ ብቻ ነው ዋሻው ጫፍ ብቻ ሰዎች ይመጣሉ ያዩታል። ከአሜሪካ እርስ በርስ ጦርነት በኋላም ይገባበት አልነበረም። በአካባቢው ግን በዋሻው ዙሪያ ይኖሩ የነበሩ ሰዎች በአፈ ታሪክ አንድ ታሪክ ይሰማሉ። ይኸውም እዚያ አካባቢ አንድ ሰፊ ሐይቅ እንዳለ፣ ነገር ግን ሐይቁ ከእይታ እንደተሰወረ አፈ ታሪክ ይነገራል። ይህ እንግዲህ አፈ ታሪክ ነው። አፈ ታሪክ እውነትም ይሆናል ውሸትም ይሆናል። ብዙ ጊዜ በእኛም ሀገር ብዙ አፈ ታሪክ አለ። አሁን ይሄ የዚህ ዋሻ ሚስጥራዊ ነገር ከዚህ በኋላ ነው የቀጠለው። እንግዲህ ብዙ ሰዎች ለመግባት ይሞክራሉ፣ ግን ካለው ድቅድቅ ጨለማና ካለው አስፈሪ ድባብ አንጻር ዘልቀው ለመሄድ አልቻሉም። ከዚያ ውጪ ይህንን ማግኘት ሳይቻል ቀረ። ይህንን ዋሻ መጨረሻውን ሳይገኝ ቀረ። በነገራችን ላይ አሁንም የዋሻው መጨረሻ አይታወቅም፣ አሁንም ድረስ ማለት ነው። እና ይህንን ዋሻ እንግዲህ የሚደፍረው ሰው ከጊዜ ወደ ጊዜ በማጣት በየጊዜው ይቆይና በ1905 ግን አንድ ክስተት ይፈጠራል። ይኸውም ቤን ሳንደርስ የተባለ የ13 ዓመት ታዳጊ ልጅ እዚሁ ዋሻ አፋፉ ላይ ይመጣና መጫወት ይጀምራል። እንደነገርኳችሁ ዙሪያው መንደር ነው። አሁንም መንደሮቹ አሉ የተወሰኑት፣ አንዳንዶቹ ፈራርሰው አሁንም ይታያሉ። ዙሪያው መንደር ስለሆነ ወደዚህ ዋሻ ጫፍ ላይ መጥቶ በሚጫወትበት አጋጣሚ በድንገት ያዳልጠውና ወደ ዋሻው ውስጥ ይወድቃል። በጣም ጥልቀት አለው ዋሻው። እንደነገርኳችሁ እንደዚህ ስንወርድን በጣም ብዙ ነገሮችን እያየን የወረድ ነው። ስለ ወደ ታች እየወረዳችሁ ነው የምትሄዱት። በጣም ጥልቀት አለው። ይወድቅና በስተ መጨረሻ የወደቀበት ቦታ ላይ በክፍተቱ አካባቢ ጭላንጭል ብርሃን ይታየዋል። በጭላንጭሉ ብርሃን ደግሞ ውሃማ ክፍል ያያል። ስለዚህ ይህንን ውሃማ ክፍልና ፏፏቴና እንዲሁም የሆነ ሐይቅ ነገር ይመለከታል። ይህን ያየውን ነገር በጣም ያስደንቀውና ዋሻ ውስጥ ሆኖ ነገር ግን ይጣራ ነበር እንዲያተርፉት ሰዎች። በዚህ ጊዜ መውደቁን ካወቁ በኋላ የአካባቢው ነዋሪዎች በገመድ በምን መታገል ይጀምራሉ። ከዚህ ጥልቀት ካለው ዋሻ ለማውጣት ገመድ እየላኩ ገመዱን ጫፍ ያዘው ይሉታል። ነገር ግን ጨለማ ነበር። ከዚያ ከውሃው አካባቢ ከሚወጣው ብርሃን ሌላ ማየት እንዳልቻለ ነው የተጻፈው ታሪክ የሚያስረዳን፣ አስጎብኚዎቹም የሚናገሩትን ነው። ከዚያ በኋላ ምንድን የሆነው ይህንን ገመድ ይይዝና ይሄ ቤን የተባለ ታዳጊ የ13 ዓመት ልጅ በኋላ ከዋሻው መውጣት ይችላል። ከዋሻው ከወጣ በኋላ ያየውን ነገር ይነግራቸዋል። በዋሻው ውስጥ ሆኜ ውሃ አይቻለው፣ ፏፏቴ አይቻለው፣ እዚህ እንደገና ወንዝ አይቻለው፣ እንደገና ደግሞ ሐይቅም አይቻለው። ይሄ ነገር አስገርሞኛል ብሎ ለአካባቢ ሰዎች ይናገራል። ነገር ግን የአካባቢ ሰዎች ማመን አልቻሉም። በወቅቱም እንግዲህ የመብራት እሳት ነው ያለው ትልቁ ማብሪያ። እሳትም ጥቂት እንደሄዱ እሳቱም ይጠፋል። ብዙ ጠልቀው ያንን ነገር ማወቅ አልቻሉም። ከዚህ አደጋ በኋላ ይሄ ልጅ ይሄንን ነገር ሲናገር የሚያምነው ሰው ወይም ደግሞ ነገሬ ብሎ የሚቀበለው ሰው ይጠፋል። ምናልባት አደጋው የፈጠረበት ድንጋጤ ነው በሚል ከዚያ በኋላ እንግዲህ እሱም መቀበል የጀመሩት ከ1910 በኋላ ነው። ከ1910 ወይም አደጋው ከተከሰተ ከአምስት ዓመታት በኋላ ይህንን ልጅ የሚያምኑ ሰዎች መፈጠር ይጀምራሉ። ወይም ወደ አካባቢው አሳሾች፣ ባለሙያዎች ሲመጡ ይህንን ነገር ይናገራል። ምናልባት ይህ ልጅ የሚያወራው እውነት ይሆናል የሚል ነገር ይፈጠርና አዲስ ምርምር ወይም በዋሻው ዙሪያ አዲስ ምርምር ይጀምራል ማለት ነው። አዲስ ጥናት ይጀምራል። አዲሱ ጥናት ይቀጥላል። በጣም ብዙ ውጤቶችን አመጣ። ምክንያቱም በወቅቱ እንግዲህ ብርሃናማ ነገሮች መስፋፋት ጀመሩ፣ መብራትም መስፋፋት ይጀምራል። ከዚያ በኋላ ከ1915 በኋላ መብራት በመያዝ ወደ ዋሻው ውስጥ ለመግባት አሳሾች ይደፍራሉ። ከዚያ በኋላ በዚህ ዋሻ ውስጥ ሰፊ ጥናት ሲያካሂዱ ቢሄዱ ማያልቅ ሆኖ ይገኛል። በጣም ጥልቅ ነው። ስንሄድ እንግዲህ እኛም የተመለከትነው አስገራሚ ፏፏቴ ያለ። ይሄ የምትመለከቱት ፏፏቴ መጠኑ ይጨምራል ይቀንሳል እንደየወቅቱ። እኔ ስሄድ በዚህ መጠን ነበር የተመለከትኩት። ከዚያ በኋላ ደግሞ መጠነኛ ወንዝም አለች፣ ወደ ሐይቁ ደግሞ የምትሄዱ ውሃ አለች። ከዚያ ይህንን ይመለከታሉ። ከጥናት በኋላ ደግሞ ይህንን እንግዲህ አምስት ዓመታት የፈጀ ጥናት ካካሄዱ በኋላ ደግሞ ዋናው ሐይቅ ይገኛል ማለት ነው። ይህ የምትመለከቱት ሐይቅ ዛሬ በጀልባ የሚካሄድበት አሳዎች የሚኖሩበት ከመሬት በታች ሙሉ ለሙሉ ያለ ሐይቅ ነው። ነገር ግን ልጁ በወቅቱ የተናገረው ብርሃናማ ነገር አየሁ የሚለው ብርሃኑ ነገር የለም። ግን አሁንም ድረስ ያ ሐይቅ አሁንም ድረስ አለ። አሁን እንግዲህ መብራት በመስፋፋቱ ዛሬ የተለያዩ መብራቶች በየጥጋ ጥጉ እንዲሆኑ ተደርገው የዋሻውን ዛሬም ድረስ ዋሻውን ያስጎበኛሉ። በኋላም በጀልባ ነው የሄድነው እንደምታዩት ሐይቁ ላይ ማለት ነው። በጣም ብዙ የአሳ ዝርያዎች አሉ።
በጣም አስደናቂ ነው በጣም አስገራሚ ነው እኔ ብዙ ሃይቆችን በህይወት ዘመኔ አይቻለሁ ግን እንደዚህ ከመሬት በታች ገብቼ ከመሬት በታች አይቃለው የሚተሰወር ሃይቅ አለ ማለት በጣም ይከብዳል ለዚህ ነው እንግዲህ ዲ ሎስት ሲ ወይም የጠፋው ሃይቅ የተባለው ለዚያ ነው የጠፋው ሃይቅ እንግዲህ የጠፋው ሃይቅ የሚል ስም ሰጡት ነገር ግን ፋይናሊ ተገኝቷል ሲጠይቁም ሰምቻለሁ እንደዛ በነገራችን ላይ በጣም ነበር ያሳቀኝ ህፃን ልጅ ነበር የጠየቀው ለምንድን ነው ዲሎስት ሲ ያላችሁ ታዲያ ፋይናሊ ተገኝቷል እኮ ለምንድን ነው የጠፋው ምትሉት የሚል ጥያቄም ጠይቋቸው ነበር እና የጠፋው ሃይቅ ይገኛል ዲሎስት ሲ ተብሎ ዛሬም ይጎበኛል ማለት ነው የጠፋው ሃይቅ ተገኝቷል አሁንም ግን በጣም የሚያስገርማችሁ የሃይቁ ጥልቀት አሁንም መጨረሻው ድረስ አይታወቅም የሃይቁ ጥልቀት በዚያው ልክ ደግሞ የሃይቁ ስፋትም አይታወቅም በዚያው ልክ ደግሞ የዋሻው መጨረሻም አሁንም ድረስ አይታወቅም ለዚያ ነው በጣም ሚስጥራዊ በጣም ጥብቅ በጣም አስገራሚ የሚሆነው ማለት ነውና ሌላኛው በዚህ ዋሻው ውስጥ ያስገረመኝን ይህንን ጉድጓድ ተመልከቱት ይህ ጉድጓድ የዴቪል ጉድጓድ ወይም ሰይጣናማው ጉድጓድ ነው የሚሉት እነሱ ሲጠሩት ምክንያቱም መጨረሻው አይታወቅም ቀይ መብራት አድርገው እንዲያውም ሰዎች በልዩነት እንዲያዩት አድርገውታል እንደምታዩት ይሄኛው ጉድጓድ መጨረሻው ጥልቀቱ አይታወቅም የት እንደሆነ ለመለካትም በጣም ተሞክሯል በጣም ጥልቅ ነው ያላቸው ሜትርም ራሱ የሚበቃ አይደለም ለመለካት ስለዚህ ይሄ ነው ብለው ልኬት ሊያስቀምጡለት ስላልቻሉ የዴቪል ጉድጓድ ሚል ወይም የሰይጣኑ ጉድጓድ የሚል ሲያሜ ሰጥተውታል ማለት ነውና በጣም ነው የሚያስገርመው በጣም ሚስጥራዊ ነው በአሜሪካ ቴነሲ በተባለች ግዛት ነው የሚገኘው ይሄ ዲ ሎስት ሲ ወይም የጠፋው ባህር የሚገኘው ማለት ነው ስለዚህ እንግዲህ ግዜ ያላችሁ ጎብኝዎት ነው እንደዚህ አይነት ሚስጥራዊ የሆኑና ሚስጥራቸው ያልተፈታ ነገሮችን ማየቱ በራሱ ያስደስተኛል ሌላኛው በጣም ያስደስተኝ ነገር ከእናንተ ጋር ይሄንን ሼር ስላደረኩት ነው በጣም በጣም አመሰግናችኋለሁ አይ ሆፕ እንደተመቻችሁ በጣም ተስፋ አደርጋለሁ ዋሻው ውስጥ ሆኖ መናገር ቪዲዮ እንደልብ መቅረጽ ስላልተቻለ ቮይስ ኦቨር ይሄንን ሰርች ይለታለሁ ስለተከታተላችሁ ደስ አለኝ ይመቻችሁ ባላችሁበት ኔክስት ደግሞ በጣም አስገራሚ ቪዲዮ ይዤላችሁ ቀርባለሁ ይመቻችሁ